ናው ደስ ና ለቀቃትና ከውስጧ ወጣ በኢየሱስ ሌላስ ዛር አለ ውስጧ እ አይደልውት እስቲ ተንበርከክ ተንበርከክ እንዴት ነው የምታጓራው ውስጧ እዚ ዛር አዳልሞቴ ዛሬ አዳልሞቴ ስራው የሚፈርስበት ቀን ነው እስቲ መጨረሻ ሳይ እንደዚህ ነው የምታጓራው በየቤቱ እንደዚህ ያደረጋቸው በጨለማ የታሰሩ አሁን የመንፈስ ቅዱስ ሰዓት በላያቸው ላይ ይምጣ በኢየሱስ ስም ነጻውጡ ሟርት የዛር መንፈስ የጨለማ መንፈስ አሁን ለቋጩ ይሂድ በኢየሱስ ተነስ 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 ይሁም ያሰማው እንደምስ ምንድነው ያሰማው ይሁ ስቃላችሁ እናንተ ያጋንንቱ ዓለም ድምጽ ስራው ይፍረስ ስራው ይፍረስ ዲኖ ላ ስፍርላሽ አይደለም እስቲ ተናገረኝ መጨረሻ ተቃጠለንኮ ለሏን ሁላ ዘክተናል እኮ ወይ ያው ትሄዳለች ትሄዳለች ወይ ወይ እውላችሁ የሆነ ቦታ ይሄ እንደዚህ አይነት ሲያወራ እንደዚህ ሲያወራ የሆነ ቦታ ክብር ተሰጥቶት ከመጋረጃ በፊት ሆኖ ሰው እየሰገዱለት እየተንቀጠቀጡለት እዚ ግን ክብሩ እየተዋረደ ጥላው ተገፎ ያንተ አምላክ ባለበት ኢንሻአላህ ያካያስ አንድ ሰው ጮህ እስቲ ኢየሱስ ይበል ድገም እስቲ አሁን ብዙዎች ምታት እንደሚሆንባቸው ታቃላችሁ ሲያዩ እነሱ የሚያከብሩትን የሚያመልኩትን ነገር እዚ የጮህ ሲወጣ ጉድ ፈላ ነው የሚሉት አንድ ሴት የሆነ ሴት አረብ ናትና ከአረብ ሀገር ድረስ እዚ የመጣች ተቋርን ታመልካለች ይገርማችሁ በዩቲዩብ ላይ ድንገት ተሳ አዩ ተቋር የጮህ ሲወጣ ከዚ ዚቤት ቪዲዮ ላይ ሳይሆን ዲአምላካችንም የሚያስጮህ ልጅ የት ነው ይሄንማ ብለው ፈልገው እዚህ መጡ ማለት ያው ነው ያላስጮህም በእኔ ውስጥ ያለው መንፈስ ነው አሜን አትሉ ሊያዩ መጥተው ከነሱ ላይ ተቋር ጮህ ወጣ አሁን ተመሳሳይ ስፒሪት ነው ቅድም የወጣው ተመሳሳይ መንፈስ ነው በዘርማን ዘራቹ ላይ የነበረ የዘርማን ዘር እርግማን ይተከታተላቹ የነበረ ስራው ፈርሷል ስራው ፈርሷል አንድ ሰው ጮሆ ፈርሷል ይበል ልትገላት ነው አላማ አ ያው ቢዞን ምሻሉ እንዳጠፋ መርዘም ላጠጣለው ልጆች ገለገለ ተደብቀ ያጠጣታለሁ መርዝ ታጠጣታለ አመለጠች ያው ዘካርያስ አምላክ ይያለች አንተ መርዝ ልታጠጣት ነበር አስገዝታት ነበር አስገዝታት ነበር በኋላ የዘካርያስ ሰላት እየነገ ነው ይያለች ወይ ያዘት እየጸለች ፊቷን እየፈገፈገ ነበር አባሶ ነው ፊቷ ይዳነ አንተ ዘካርያስን አትወደው አላቸው እኔም አልወደም በዚህ ላይ እኛም አንወደም በሉት እስቲ ፊቷን ትባጥጣለ አ ፊቷን እንደ ወረቀት እየነሳው ነበር ፊቷን አፈላልጥ ነበር ወይ አረባገር ይሄን ፍርፍር ማን ተረስኩባ ወይ ውስጥ ያለው ማን ነው ውስጥ ያለው ማን ነው መጨረሻ ንገረኝ ማን አንተ ውስጥ አ አይል ሞቴ አዳል ሞቴ ዛሬ ያዳል ሞቴ ቀን ነው ቀን ነው ሲባል የሚባረክበት ሳይሆን ስራው የሚፈርስበት ነው ና ና አዳልሞቴ ና ወደዚህ ና ልቀቃትና ከውስጧ ወጣ በኢየሱስ ቻው ክብር ያንሳል ለኢየሱስ ስለልታ ያንሳል ጭብጨባ ያንሳል ነይ ተነሽ እልልታ እልልታ አለ
ይኛ ተሙ ነምኒሙ ደሜ ኢሳቀቡ ደላንጃረሜ ይኛ ተሙ ነምኒሙ ደሜ ኢሳቀቡ ሁሉም ሰው እስኪ ቆሞ ጫልሴዴማ ጫጫልሴዴማ ያታ ጫልሴዴማ የዘላለሚን የተፈታትም ፈታል መስለኝም ነበር ተፈቃየሁኝ ብዙ ምንም አላወቀልኝ ዘመድ አላወቀልኝ ነው ውጪ ራሱን ብዙ ነው አንገቴ እየተጣመመ ነበር ከዛን ቻናል ምናምን ሳይ ያዘጉኛል ይቀይራሉ ሰዎች አይወዱም ከዛም በቃ ማረጋው ነበር ማጣው መስፈቃየው ሀያስኩኝ ነበር መጣቀመው ቻናሉ ላይ ቁጭ ብሎ ጌታ ይባርካችሁ እና በቃ በጣም ነበር መስፈቃየው ዘመድ ያን እንዳለ ቤተሰብ ኦርቶዶክስ ነው እኔ ግን በቃ በአባቴ በኩል ጌታን የተቀበሉት ሁሉ በእናቴ ግን እንዳለ ቄሶች ናቸው በቃ እኔን እስከዚህም በቃ እህቶች ራሱ ጠሉኝ አሁን እኔ እዛ ነው በቃ ቻናሉን አይቼ ምናምን በቃ በሱ መቅረት አለብኝ አልኩኝ አንገቴ እንዲዞሮ በቃ ቀና አለል ጎንበስ አለል በቃ ተሰቃየሁ ከዛን በቃ ምሰራው ላብኩን በቃ አመድ ነው የሆንኩት አይዞሽ አሁን አንገትሽን ያምሻል? አሁን ደህና ነኝ ግን በዚህ ጎኔ እንዲህ ነበረ በ29 ግንቦ መጥቼ ነበረ እዚህ ከዛ በዚህ በኩል የሚያቃጥለኝ ትሆኝ እና በቃ ገባሁኝ ወደ ኢየሱስን በሙሉ ለሙሉ መከተል አለብሽ ቃሉ መማር አለብሽ የት ነው ሰፈርሽ? እኔ ገላን ጉዳ ነው የሚባለው ገበሬ ማህበር ውስጥ ነኝ ኦሮሚያ ክልል የት ነው አዲስ አበባ ነው? አይደለም እዚህ ኦሮሚያ ከቃል ጌታ መልካም አድርጓል ነፃ ወጥተሻል ያዳል ሞቲ ተሰብሯል እሺ ፈውስ ሚሆንልሽ ሙሉ ማንነትሽ ነፃ ይወጣ በኢየሱስ ስም ነገርሽ ሁሉ ተስተካክሏል አጨብጭቡላት እስቲ